Yeah.
እና ቅዳሜ ከሰዓት አለቀ ነው ትሪክ አይገርምህም ይቋጭ አሁንም ይቋጭ በስቱዲዮም ከስቱዲዮም እጪ ብዙ ነገር ያሳያችሁ ቅዳሜ ከሰዓት ሰዓቱ ተጠናቆ ልንሰናበታችሁ ነው አሁን እንግዲህ ቅዳሜን ከሰዓት ከኛ ጋር አብራችሁ ለመቆየት 7696 KK ብላችሁ ቴክስት ብታደርጉልን እዚህ አብረን አሳልፋለን ማለት ነው አብረን ስለነበረን ጊዜ በጣም አርገን አመሰግናለን ቅዳሜ የሚሆን እሁድ ሰኞ የሚሆን ማክሰኞ ሮብ የሚሆን ሐሙስ እንዲሁም አርብ ሁሉም ቀናቶች ሁሉም ጊዜያቶች ሁሉም ወራቶች ያሉት በሀገር ላይ ነው ሀገራችን ኢትዮጵያን ሰላም እንድትሆንልን ሁላችንም እንማልዳለን ሀገር ከምንም ነገር በላይ ነው ኢትዮጵያችን እንደ ሁሉ ጊዜ ሁሉ ከፍ በይልን የሳምንት ሳይበለን ጤና ይስጥልን Thank you.